በዓለም ላይ ካለው ሀብት በሰው ዘንድ ከታላቅነት ምድራውያን ከሚያከብሩት ለእኔ ግን ማዕረጌ ነው ያንተ ቅርበት። እምባዬ ይፈሳል ካንተ ፊት ስቆም፣ ሌላ ደስታ ልቤን ፈጽሞ አይገዛውም። ልዑሌ ነህና ልቤን ወረድከው፣ የዓይኔን እይታ ባንተ ሞላኸው። የምድር ጌጥ ጠፋ ባዶ ሆነብኝ፣ ያንተን ግርማ ማየት በጀመረኝ። ኢየሱስ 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 ሸሻለች። ያላንተ ሕይወት ትርጉም አይሰጠኝ። ብራቅቅስ ምን ይተርፈኛል? ምንስ ይኖረኛል? ያላንተ መገኘት ባዶ ነው ታሪኬ። ከውርደት አውጥተኸኛል፣ አሳምረህ ማርከህ። በማልክደው እጅ ነፍሴን ዳስሰሃታል። ካንተ ወዴት ልሂድ? ስር ወድቄ ውዱን ሽቶዬን ሰብሬ ይለወጥ የክፍሉ ጠረን። ባንተ ፍቅር ምድሪቱን ላውዳት፣ ስምህ እንዲሰማ በየቤቱ በጽናት። የሚያይን በሙሉ በፍቅርህ ይውደቅ፣ ያዝ በናፍቆት ፈጽሞ ሳይለቅ። ተግባሬ አንተን ብቻ ማስተዋወቅ ነው። ኢየሱስ ስል ህልውና ሲገለጥ ሳየው፣ ግርማህን ሊሸከም ደካማ ስትፈልግ እኔን አገኘኸኝ። በደለኛውን ደግ ላንተ እጅ ካልተሰጠ የማይረባውን ምልክት አደረግከኝ። ክብርህ የሚታይበት የይቅርታ መግለጫ አደረግከኝ ዛሬ። ካንተ ወዴት ልሂድ? ካንተ ወዴት እሸሻለሁ? Yes,
ግርማው ያስፈራ ነበር ሌሊቱ ማረን ጌታ ያሰኘው በሰዓቱ ነገሩ ሲባባስ የከፋ በልባችን የነበረው ጠፋ ተስፋ ሁሉም አከተመ ስል በጭንቄ በጨለማው መሃል ብቻዬን ወድቄ ትእዛዝ የሚፈጽምለት ቃሉን ተናገረ ዘላለም መሰለኝ ያ ፈተና አለፈ ያማለፈ እንደቀድሞ ያማለፈ እንደቀድሞ ያማለፈ እንደቀድሞ ያማለፈ እንደቀድሞ ተዘጋጅቶ መጥቶ ነበር ጠላት አክዶ ብቸኛ ሆኜ ሳለው ተስፋዬ ተንዶ የማይታመነው ጌታ ቃሉን ጠብቆ ከሰፊው በረከት ጋር አቆመኝ አጽንቶ ምንኛ ከባድ ማዕበል ነው የመጣው የብዙ ሰዎችን ልብ ያሸበረው የሚያስጥል የማይመስል አስፈሪው ጥፋት ብርቱዎችን ሲያሸንፍ በዚያ ጭንቅ ሰዓት እኔም ደካማ ነኝና ተስፋ ስቆርጥ በዚያ ድቅቅ ሌሊት መጣ ከጎኔ ሊቆም ጌታዬ ቃሉን ሰደደው የማይወጣ የመሰለኝ ያማለፈ እንደቀድሞ ያማለፈ እንደቀድሞ ያማለፈ